ማናጅመንት እና ኢቨንት ኦርጋናይዘር ኦልሶ ወንድማችን መሸሻ ነው ይሄንን ሳውንድ ሲስተም እንደዚህ ያማረና ኩልል ያለ ሳውንድ ሲስተም በየትኛው ፕሮግራማችሁ ላይ ለከጎናችሁ ነው ብሎ አብሮን አለ ኦላዲስ ኢንተርቴይንመንት እና ወንድማችን መሸሻን እጅግ አድርገን እናመሰግናለን እሱንም አመስግኑልኝ ፕሮግራማችን ከመጀመሩ በፊት ከዛ በመቀጠል ማይኮ ፎቶግራፈር እና ቪዲዮግራፈርም እንደዚሁ አብሮን አብሬያችሁ ዘልቃለሁ አብሬያችሁ ነኝ እኔም ጥበብ ወጋ ወጋ ታረገኛለች እና አደለያችሁም ብሎናል ማይኮንም ከፍለፍታችን አለ እሱንም አመስግኑልኝ አመሰግናለሁ ከዛ በመቀጠል አላላ ፕሮሞሽን እና ኢቨንት ኦርጋናይዘር ለኔው ለራሴ አመስግኑልኝ አመሰግናለሁ ከዛ በመቀጠል ደግሞ ዛሬ በወኪሉ አማካይነት እዚህ የተገኘው ትልቅ አገራዊ ጉዳይ ስራ ይዞት እዚህ ያልተገኘው ወንድማችን ኪሩ ኢሜጅ እና የግራፊክስ ባለሙያ ኪሩቤል ወንድማችን እንደዚሁ ይህንን ባነር በመስራት እንዲሁም የተለያዩ ሀሳቦችን ከጀርባ ሆኖ በማገዝ አብሮናል ኪሩንም እናመሰግናለን አመስግኑልኝ ባለበት ወኪሉ ወይም ባለቤቱ ከኛ ጋር አለች እጅግ እናመሰግናለን ከዚህ በመቀጠል ቀጥላለሁኝ የጥበብ ቤተሰቦች ወንድሞች በሙሉ ዛሬ ስተገኝታችኋል ሻይ ቡና እያላችሁ ነው ከኔ ኪስ አይወጣም ከእናንተ ኪስ ነው የሚወጣው ሻይ ቡና በሉልኝ ዘና በሉልኝ የማናወጣበት የማናስከፍልበት ነፃ የሆነ በነፃነት የምንዝናናበት መድረክና ምሽት ስለሆነ ነው አመሰግናለሁ ብዙ አላወራም ሺህ ዓመት አላወራም የግጥም ምሽታችን ነው ከዚህ በኋላ የምንቀጥለው ብዙ እንዳታወራ ስለተባልኩኝ አሁንም ዛሬ ለመጀመሪያ ጊዜ እዚህ መድረክ ላይ መጥቶ የግጥም ስራዎቹንም ሆነ ሌሎች ነገሮቹን የሚያቀርብልን አባታችንና ወንድማችን ሁሉም ነገራችን ነው በዚህ የግጥም ምሽት በነገራችን ላይ ብዙ ጊዜ ደጋግሜ ስላልኩት ከነበራችሁ ሰዎች ታውቁታላችሁ ያልነበራችሁም ወንድማችን አባታችን መካሪያችን ታላቃችን ኤፊ መቶ ዛሬ ግጥሙም ንግግሩም ግጥም ነው እሱ ንግግሩም ትምህርት ስለሆነ መቶ እንደ መድረክ መክፈቻ እሱን ወደዚህ ጋብዙልኝና እንቀጥላለን ኤፊ እንደምን አመሻችሁ በጣም ብዙ ነው ዛሬ ሀሳቡን ደግፎ የመጣ አንድ ሰው 11 ነው ለኔ ለእናንተ ደግሞ 101 ሊሆን ይችላል ዝናብ አይደለም ሌላ ነገር አግደን በመጀመሪያ ያው ብዙ ነው አልሆነ ልለው የፈለግኩት ይሄ ግጥም ምሽት አድጎ አሁን ትልቅ ነገር ለሰው ችግር ደራሾች አሉ ቅልቦች የሚባሉ እንደ ሊቀመንበርም በሉት እንደ ፕሬዚዳንት አንዱ እነሱ የበለጠ ማንንም ለማበላለጥ አይደለም ግን ከፊት ሆኖ የሚመራው አቶ አበበ ሸዋዚያ በተረፈ በምን እንዳየው አላውቅም አሌክስ ራስ አለ ማለት ነው አንድ ስለ አባቴ ጉዳይ የነገርኩት ነገር ነበር ተናገራለ እሱን ስላሳቀው ሌላ ያስቃል ብዬ አላሰብኩም ግን ካልክ እስኪ ልሞክረው በሰማይ ነፍሱን ይማረውና አባቴ ከቸርች ሲመጣ ውሻ የለበሰውን ጋቢ ይጎትትበታል ይጎትትበትና ይሄዳል መምቻ ነገር ሊያመጣ ቤት ገብቶ ሲመለስ ውሻው እዛው ተኝቷል ማለት ነው በአጋጣሚ ሴትየው አለች ለምንድነው ውሻሽን የማታስሪ ይላል እንደዚህ በያዘው እንትን አለ አይ ውሻው ለምንድነው ውሻሽን የቱን ውሻ የቱን ውሻ ጋሽ ወንድም የቱን ውሻ ይህንን ውሻ ያው ከዘን ነው ደንፍላት ይህንን ውሻ ጸጉር ቆሞ ማለት ነው የቱ ውሻ የቱ ውሻ ትለኛል ይህን ውሻ ሴ ዘሴም እውነት ነው የምነግራቸው ዘሴም የሆነ ከለር ያለው ውሻ በግ ተኝቷል ዞር ብሎ ሲያው በግ ነው ተመልሶ መጣልን ተዋረድኩላችሁ ምን አይነት አጋጣሚ ይሄ የእውነት ነው በደንብ አጣርቶ መቆጣጠሩ ነው ለማለት ነው ሌላ ደግሞ አጭር መልስ እኔ ሁለት አይነት ግጥም ነው የማቀርበው ካሁን በኋላ አንድ በልጅነት የተጻፉ ግጥሞችን ማለት ነው
እሱን አቀርባለሁ በልጅነት ግጥም እንደተማለን የልጅነት ግጥሞች ምን ለምናፈቅራቸው ማለት ነው ለልጅ ብዙዎች እንደው እንደናገጣሚ ሳውና አይቀርም በፍቅር የተነሳ ማለት ነው እስኪ አንድ ግጥም ግጠምልኝ ከተባለ ተገጥማለህ ስትገጥም ታድራለህ ማለት ነው ምን አስ ነገራት መንዝሩ ያው ግጥም ነው የምንገጥመው አንድ ጊዜ ሌላ አራተኛው እንደዚህ ይላል እሺ ቀናው ይላል በሼክስፒር ቅኔ በአዲስ ዓለማየሁ መቃብር የሚያደርስ ፍቅርን ተመኘው በሮሚዮ ጥሪ በጁልየት ዜማ ፍቅር የዋ መስሎ አድቶ ሊያደማ በበዛ ብስቃይ በሰብለ ሰቆቃ ነፍሳቸውን ገዝቶ እኔነት ሊያደማ አደባ በሌሊት ጋለበ በቀትር እንቅልፍ አልባው ጨካኝ ባለሞቱ ፍቅር አይናቸውን ጋርዶ እውር አረጋቸው ፍቅርን ቢያመልኩ ሞት ሆነ እጣቸው እኔም ሳላስበው በእነሱ ቀንቼ ሕያው መሆን ፈለጉ ለፍቅር ስልሞቼ የልጅነት በኋላ እንድገ እሺ ኤፌ እናመሰግናለን እስኪ ለኤፌ ሞቃ ለሞራል ስግል ይደረጋል እናመሰግናለን ሁልጊዜ ያው ጨዋታው ቀልዱ ቁም ነገሩ ግጥሙ ጽሁፎቹ በሙሉ እንዲሁም ግርማ ሞገሱ መድረክ ላይ የማይጠገብ ወንድማችንና አባታችን ነው ኤፌ እጅግ አድርገን እናመሰግናለን ሁሌም ከጎናችን ስለቆምክ እጅግ እጅግ አድርገን በራስ ዓለም የስነ ጥበብ ምሽት ስም እናመሰግናለን በጣም አድርገን እናመሰግናለን ቴንክ ዩ አሁን ደግሞ ያ ሁላችንም እንደምናውቀው የምሽት የግጥም ምሽት ነው የግጥም ምሽት ይዘቱ የኛ የግጥም ምሽት ይዘቱ አንድና አንድ አላማ ያለው የአርት ወይንም የጥበብ ፍላጎት የጥበብ ጥማት ያለብንን ያለባቸውን ሰብስቦ አብሮ እንደት እንደወንድም እየበላን እየጠጣን ግጥም እየሰማን እየተጫወትን እናመሽበት እንጂ ሌላ ኢሹ አንስተን የምንዘባርቅበት ብዙ ነገሮችን የምናካልልበት መድረክ አይደለም ለጊዜው ደፋ ቀና ያን ያዘጋጀን ያለ ነው ስለዚህ ሁላችንም ስንመጣ ካሁን በፊትም ያውላችሁ እንዳየነው ተመሳሳይና ተመሳሳይ የሆኑ ነገሮች ናቸው እዚ መድረክ ላይ እየተካሄዱ ያሉት ከዛ የወጣ ነገሮች የሉም ምናልባት ወደፊት ሌሎች ነገሮችን እየጨመርን ግባት ባገኘን ቁጥር ሌሎች ነገሮችን እየጨመር አዳዲስ ስራዎችን ያዘን እየመጣን መድረካችን እያሰፋ ነው በደንብ ሰፊ የሆነ ምሽት አብረን እናሳልፈባቸው ፕሮግራሞችም እየሰራን ስለሆነ በደንብ በሰፊ ያን እንገናኛለን አሁንም ምን ለማለት ፈልጌ ነው ግጥም ነው መጋብዛችሁ ለማለት ፈልጌ ነው ከዚህ በመቀጠል ደግሞ ከመጀመሪያው ጀምሮ አብሮን እዚህ መድረክ ላይ እጅግ በጣም የሚጣፍጡ ግጥሞችን እጅግ በጣም በቋንቋ በቅኔ የበሰሉ ግጥሞችን አዙረው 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 ሰው ቤት አስገብተው ሰማይ ሰቅለው መሬት አውርደው አዙረው አንከራተው የሚመልሱ ግጥሞችን እየጻፈ መድረክ ላይ አብሮን ሲያቀርብልን አብሮን ሲያግዘን የቆየ ወንድማችን አብሮን በስራ አካባቢያችን ላይ ሁሌ የማናጣው ወንድማችን መስፍኔ በመካከላችን አለ ዛሬም መስፍኔን በደግዘውና የዛሬ ዘውልን የመጣ ግጥም ያቀርብልናል መስፍኔ ስለመጣ በድጋሚ እጅግ አድርገን እናመሰግናለን እንደምንም ይሻል እናቴን አፍቃኛለች መሰለኝ እማም ግጥም ነው ይሄን እማ ያንቺነትሽ ደም ነኝ የጭንቅ ምጥ ስቃይ ያንጀትሽ ግማዱ የደም ውርጃሽ ክፋይ ጭንቅን ያለበስኩሽ የልፋትሽ ጉዳይ ድካምሽ እኔ ነኝ የአካልሽ በደል በስት የማይሽ የገድነት የዶማይ ጻዳ ልብ ያደለሽ የፍጡር የበላይ ሸሻጊ ጓዳይ እማዬ ነውደ ችግር የማይረታሽ የዚህ ዓለም ሮሮ በሚያማርር ድካም ልጅን እያሰቡ መኖር ደስታን ፈጥሮ ያንቺነትሽ ኑሮ ቃላት የማይገልጠው የእናቱ ተፈጥሮ አንጀትን ጠፍሮ ሁሉን ነገር
ነገር ጥሎ ለልጅ ብቻ ነው የሚሄድ ካማ የለት እለት ሁሉ ማ ራስሽን ጥለሽ በአካል ጎስቁለሽ ለኔ ብሎ ማሪ በኑሮ ተጎርተሽ ጸሎት ስታቀርቢ አምላክ ቤት ተደፍተሽ ጤናውን ሰላሙን ደስታውን ለልጅሽ ጧት ማታ ለማኝሽ ያንቺ ጤና ጎሉ ጤናሽን ረስተሽ ችግር ስቃይሽን ብቻ ተቋቁመሽ የእናትነት አክሊል ጽናቱን ያጠልቅሽ እንደ ሻማ መቅረዝ ብርሃን ለልጅሽ እያነባይ ሰጠሽ ቀልጠሽ ምኑር ይገራሽን ጨርሰሽ እማ ያንቺ ሳይጣል ልጄ ልጄን ብለሽ ማዲያቱን የለበሽ ከሰው ተራ ወጥተሽ ልጄ ብሎ ነዋሪ በአካል ተጎድተሽ እማ ሁለቱት ያደለሽ ለስምሽ መጠሪያ ሁለት ፊደል ያለሽ የዓለም ከንቱ ነው በስም ያጎደለሽ በስም ያሳነሰሽ እማ መጠሪያሽ ሁለት ቃል ስምሽ ለአንቺ አይመጥንም አንቺን አይገልጥሽም ዓለሙ ተስማምቶ እማ ብሎ ካለሽ እምትለው ፊደል ያኔኔን ስትወልጅኝ የስቃይ ቃልሽ ትመስለኝ ነበረ የምጥ ጩኸትሽ ብዬ ስጀምርማ ልጠራሽ ከስሎ ከጠቆረው ማዲያቱ ፊትሽ ችግር ካቆሰለው ከከሳው ገላሽ አርጎልኝም ብጋራሽ ያንቺን መከራሽን ያንቺን ስቃይሽ ክብር ይገባዋል ያጠባኝ ጡትሽ ከስሎ የጠቆረው ከሲታ ገላሽ ያደፈው ወርቅ ነው እማ ሁኔታሽ መግለጥ የማይቻል ክብር የለበሽ ክብር ለእናቶቻችን። እሺ መስፍኔ እናመሰግናለን በድጋሜ። ዛሬ ደግሞ ያው እስከ ዘላለሙ ምስጋና ብናመሰግናት የማንጠግባት አጠፋሁ። ስለዚህ ፍሬን አጋጣሚ አመስግኑልኝ ፍሬን። ያ በተረፈ የቀሩ ፍሬንዶቻችን አሉ እነሱም ይመጣሉ እና ታይም ሰጠኝ ፈልጋለሁ። ስለተገኘው ደስ ብሎኛል በጣም። ባለፈው ስለቀረው በጣም ቅር ብሎኛል። ስለተገኘው ደስ ብሎኛል። እግዚአብሔር ያክብራችሁ። ደግሞ አልቀርም ፕሮሚስ። ወዳችኋለሁ። ቴንክ ዩ። በነገራችን ላይ በጣም ሰው እንዲመጣና ሁሉም ሰው እንዲሳተፍበት ሁሉም ሰው ዘና እንዲልበት ተብሎ የተዘጋጀ እፎይ እንድንልበት የውስጣችን ሀሳብ መድረክ ላይ እንድንተነፍስበት የተዘጋጀ የስነ ጽሁፍ ምሽት ነው። ስለዚህ ማንም ሰው ሀሳቡን በጽሁፍ ሀሳቡን በቀልድ መናገር መድረክ ላይ ማቅረብ ይችላል የሚለው ነው። ከዛ ውጭ እያደግ እንሄዳለን። በነገራችን ላይ በዚህ አጋጣሚ አንድ ማስታወቂያ ለስራና ካለፈ በኋላ ጃንዋሪ ላይ ስድስተኛ ወራችንን እናከብራለን። ስድስተኛ ወራችንን ስናከብር እንደዚህ ሆነን አይደለም የምናከብረው፣ እጅግ በጣም ተለቅ እና ሰፋ ከዘርፍ ባለመልኩ ነው ስድስተኛውን የስነ ጽሁፍ ምሽት ወይም የግማሽ ዓመት የስነ ጽሁፍ ምሽት የምናከብረው። ለዛ ደግሞ ሁላችሁንም የቤት ስራ ልንሰጣችሁ እንወዳለን። ሁላችሁም የጥበብ ቤተሰቦች የተቻለውን ያክል ይህ መድረክ ከኛ ጋር ወደዚህ ፕሮግራም የሚመጡ ሰዎችም ተጫውተው ደስ ብሏቸው ከዚህ በተረፈ ዘለል ያለ ነገር ኖሮት እንድናሳልፍ የሚል ማስታወቂያ ነው ካሁን የጀመርነው። ስለዚህ በሰፊው እንደምንገናኝ ተስፋ አለኝ። ስድስተኛው የስነ ጽሁፍ ምሽት ላይ ሁላችንም የቤት ስራ እንዲሆን እፈልጋለሁ። አመሰግናለሁ። ግጥም ላቀርብ ነበር ቆይ ቆይ አለ ምስሌና፣ እሺ ሌላ ሰው ልጋብዝ። አንድ ሰው የዚህ ያላመሰገንኩት ወይም ስም ያጠራው ሰው አለ፣ ግጥም ሲያቀርብ እሱን እነግራቸዋለሁ። ችግር የለውም፣ ብዙ እንዲመሰገን አይፈልግም። በክርኩም ሲለኝ ነበረ ካሁን በፊትም፣ ለምንድን ነው ስሜል በጣም ሰፋ አድርገህ የምታነሳው? እኔ ግን አልሰራው መስራት ፈልጋለሁ እና በደንብ አድርጌ ሰርቼ ስጨርስ ስሜል ሊነሳ ፈልጋለሁ የሚል ሀሳብ ነው ያለው። ስለዚህ አሁን ደግሞ በድጋሚ ወደዚህ መድረክ የምጋብዝላችሁ ወንድማችን አለ፣ የብዕር ስም አለው። በመጀመሪያው ኦር በሁለተኛው የስነ ጽሁፍ ምሽት ላይ ተገኝቶ እጅግ በጣም ደስ በመካከላችን ተገኝቷል። ስሙም ወይንም የብዕር ስሙ ራስ ሳይንት። ራስ ሳይንትን ወደዚህ ጋብዙልኝ እና የእሱን ግጥም ሰምተን እንመለሳለን። ራስ ሳይንት እናመሰግናለን በድጋሚ አብረን ስለተገኘ።
እንደምን አመሻችሁ? እዚያን ሰውታችሁ እዚህ ላይ ስለተገኛችሁ በጣም ላመሰግናችሁ እንዳለው። በመከተል ደግሞ ራስ አለምን በጣም በጣም ከልብ ላመሰግነው ፈልጋለሁ። ምክንያቱም ይሄንን ያንግ ነው በጣም ታለንት ነው በጣም ለስራው ተያዘልሽ ነው ቪዲዮን ሰውቶ ለዚህ ሐሳብ መስዋዕት ስለሚከፍል በጣም እናመሰግነው ይገባል። እንዋደድ ብቻ ይላል። ሰማይ ክንዱዝ አለ መሸከም አቃተው የኮከብ ጨረቃ ክብደት አስቃሰተው ፀሐይ ቀንጣለቀች ሟምታ ተንጠባጥባ አየር ተበሳስቶ ምድርም ተገጣጥባ አዋፍ ተቆጡ ዝማሪያቸው ጠፋ መሞትም ከበደ መኖር እጅግ ከፋ ነጋሪት ይጎሰም መለከት ይነፋ እንዴት ዝም ይባላል አገር ስትጠፋ የጥላቻ ካራ ካፎቱ ተመዞ ሊጨርሰን ደርሷል ገዝግዞ ገዝግዞ ትውልዱ ይከሰስ መዝገቡ ይውጣና ደምና አጥንት ፈጅቷል አገር ስትቃና ዛሬ ማኖ ደርሶ በገለባ ልቡ በጎሳ የገመተን በሰነፍ ሐሳቡ አቃንቶ ይዟት ጸጉሯን ጨምድዶ አሰብስፋ ሊገድላት ወዶ ከዚህ የባሰ ስንት ታልፎ ነው አገር እንደ አገር ጸንቶ የቆመው። ንጉሥ ቢወጣ ከአገር ተሰዶ ጠላት ድል ቢያውጅ በሌላ ለምዶ ለአገሩ ፍቅር ነፍሱን የሰጠ ጎበዝ አለቃ እየመረጠ በየተራራው በየዋሻው ስር ያፈራረሰ የጠላት ምክር ልጇ እንዲህ ነው የማያስነካት እንኳን ለባንዳ ለውጭ ጠላት ይሙት ውድቀቷን የተመኘላት። የሞት ውድቀቷን የተመኘላት አይኑ ይሞማ በክፉ ያያት ዘመን አሻግሮ እዚያ ያመጣል ከክፋት ድግስ መዞ ያወጣል አብሮ መሆን ነው እስቲ እንዋደድ የፍቅር ችቦ ይለኮስ ይንደል። ግናለው እንግዲህ አንድ ያጣላል ይባላል ይሄ ደግሞ ቀናነትን በጎነትን እና ሰውነትን ለማበረታታት ምክንያቱም በተለያየ ምክንያቶች ከሰውነት ደረጃ እየወረደን እንደ ነውር እንዳልባሌ ነገሮች እንደ ኃጢያት የምንቆጥረውን ነገር እየተለማመድን ስለመጣ ከዚህ አስተሳሰብ ከዚህ ስሜት መውጣትና ወደ ሰውነት ደረጃ መድረስ ስለሚገባን ሰው መሆናችንን እንድናከብርና እንድናመሰግን በማሰብ የጻፍኩት ነው። ህይወትን ውደዳት ይላል። በዓለም ላይ ሰልጥኖ ከፍጥረታት ገኖ ሰው ከፍ ከፍ አለ ከሁሉ አየለ ክቡር ነው ሰውነት ያለው ልዕልና አይነጻጸርም ከሌላው ስብዕና ሰውነህና አመስግን ለተሰጠ ህይወት ለመኖር አመስግን ለስትንፋስ በረከት መፈጠር ጸጋ ነው ይህን ዓለም ማየት አመስግን ስለሆንክ ሰብአዊ ፍጥረት ክፋት ደግነትን ሰው ካለም ይወልዳል አብዝቶ የመገበው ማንነቱ ያድጋል በስህተት መንገድ ልክ አይደረስም በእውነት የታነጸ ማንነት አይፈርስም የጎደለህን ሳይሆን ያለህን ቁጠረው የተሰጠ ብዙ መሆኑን እወቀው ሰው መሆን ጸጋ ነው ትልቅ ውብ ስጦታ አስተውለህ ይኸው ይህንን እውነታ ሰውነህና አመስግን ልዕለ ፍጥረት ሰውነህና አመስግን ገጸ በረከት ያለምንም ጥያቄ ያለምንም መስፈርት መኖርህን ውደድ ፈጣሪ ይክበርበት አይን የመረጠውን ልብ ይመለከታል ጥሩ ጥሩ ማሰብ መንፈስ ያበረታል ቀናነትን ምረጥ በጎነት ይንገስ በሰላም ሙዚቃ ዓለምህ ተደነስ በመቃናቷ ላይ አሻራህ ይቀመጥ ምን ስጦታ አለ ከህይወት የሚበልጥ አመሰግናለሁ።
ምክንያቱም ጥበብ ርቀት ወሰን አይገድበውም የሚለው ነገር በሱ ላይ ያየው ስለሆነ በጣም ከረጅም ርቀት ነው ለዚህ ፕሮግራም ሲል አቋርጦ የመጣውና እናመሰግናለን። ራሳይት በጣም እጅግ አድርገን እናመሰግናለን። የኔ እንኳን ሁለት ሰዎች አንድ ሴት እና አንድ ወንድ ሆነው አጋጣሚ ቃላት ሲመላለሱ የሚያሳይ ግጥም ነው። እኔ ግጥም ላቀርብ ስል ወጥቶ መሄድ ግን በጣም የግጥም ይዘት ያለው ነውና በሷ አይቀለድም ነው ርዕሱ የሚለው። እንቆቅል ምን አውቅልሽ? ምንም ባዶ ቢሆን ቢጎድል ማጀቷ ሳይዋት የሚያጠግብ ከፍትፊቷ ፊቷ አላውቀውም። ለእንቆቅልሽ ቃሌ መልስ ካጣህልኝ በል ቶሎ በልና ሀገርህን ስጠኝ። ሯ ምን ሀገር የማላረገው ነው። ምን አይነት ደፋር ነሽ ጨዋታ ማታውቂ መኖሪያ ሀገሬን ክብሬን ምጠይቂ። በመስኮቹ አሮጬ ጓርቄ አድጌባት ውሃዋን ጠጥቼ ተንቦጭ አርቄባት መለኮት ጸጋዋን ገላያን ያጥግ መለኮት ጸጋዋ ገላያን አጥምቆት እንዴት ለእንቆቅልሽ አሳልፌ ልስጣት። ምንም ጥበብ ቢያንሰኝ ለእንቆቅልሹ መልስ ሀገሬን አልሰጥም በይ ጨዋታው ይፍረስ። ምንም ጥበብ ቢያንሰኝ ለእንቆቅልሹ መልስ ሀገሬን አልሰጥም በይ ጨዋታው ይፍረስ። ከፈለግሽ ከደሜ ቅጅና ውሰጂ ግን በማንነቴ በሀገሬ አትቀልጂ። ከፈለግሽ ከአጥንቴ ከፈለግሽ ከደሜ ቅጅና ውሰጂ ግን በማንነቴ በሀገሬ አትቀልጂ። በድጋሚ መለስ አድርጋ እሺ እንቆቅልህ አለችው። ምን አውቅልሽ ቢፍቁት የማይለቅ ደማቅ ህብረ ቀለም ገድሏ የተጻፈ ተቀይጦ በደም። እስቲ እንደገና ድገምልኝ። ቢፍቁት የማይለቅ ደማቅ ህብረ ቀለም ገድሏ የተጻፈ ተቀይጦ በደም ላጠፋት ሲነሱ ክብሯ የሚጨምር ሁሌ የምትዘረጋ እጇን ወደ እግዚአብሔር። ደግ ይሄ ነው እንጂ ጨዋታ፣ ይሄ ነው እንጂ እንቆቅልሽ። እኔንም አንቺንም እሱና እሷን ጭምር አቅፋ ያሳደገች በማይናድ ፍቅር ስንሞት መቀበሪያ የሬሳ ሳጥናችን ስንኖር መድመቂያ መዋቢያ ጌጣችን ፍቅሯ የማይቀንስ ምንም ብናስከፋት ነገስታት ለክብሯ ባሩድ የጠጡላት ጻድቃን ሰማዕታት የተሰየፉላት ሀገርሽ ሀገሬ ክብርሽና ክብሬ እማማ ኢትዮጵያ ድንግሏ መሬት ናት። አመሰግናለሁ። እጅግ አድርጌ አመሰግናለሁ። ያው እንደ ወጣት ስለ ፍቅር ስለ እንትን ልትጽፍ ይችላል፣ ግን ብዙ ጊዜ ኢትዮጵያ የምትለዋን ነገር የሆነ ስለ ግጥም ወይም ስለ መጽሐፍ ሳስብ ብጽፍ ደስ ይለኛል። እና ብዙ ጊዜ እዚህ መድረክ ላይ ላቀርብ የምፈልጋት ነገሮች እንደዛ አይነት ነገሮች ናቸው። እና ስላዳመጣችሁኝ ደግሞ በጣም እጅግ አድርጌ አመሰግናቸዋለሁ። ተወራ ሚል ፊት እያየው ነው። ስለዚህ ፕሮግራሜን ቀጥላለውኝ። ከዚህ በመቀጠል ደግሞ ወደዚህ ምጋብዝላችሁ በአያቱ ቀልድ የሚጠራው ወንድማችን ነው። በአያቱ በጣም ቀልደኛ ናቸው፣ በጣም እጅግ በጣም ቀልደኛ ናቸው። እና የአያቱን ቀልድ እሱ ራሱ ይነግረናል። ግን በብዕር ስሙ በቃ ነቃ ረቄ፣ በቃ ነቃ በቄ፣ ጠላና አረቄ፣ በቃ ነቃ በቄ፣ በቃ ነቃ አረቄ፣ በቃ ነቃ በቄ። እናመሰግናለን። እንኳን ሰላም ቆያችሁኝ። ቡኪዬን ስላገኘሁት ደስ ብሎኛል።
እና ቀደም ይቀል የጣፋብን ቀል እኔ ልንገራችሁ ወላ አ ነገር ነበር እማማ ኢትዮጵያ ለሞት እንድልሽ ነይ የድሮን ገንዘብ አንቺ ትወጃለሽ ያለ ሰው አልገባችሁ እና የጨበጨባል የድሮን ገንዘብ ሰጥቶ እየሰውየው በቁሙ የተናዘዘ ሰው ነው ለማንኛውም ሰላምታው አመሰግናለሁ የኔ ፍጹም መታፈሪያ በቀለ ስሜ እና ጋሽ በቀዬ ሲናግሩኝ ግጥም ለራሴ ጻፍኩኝ አሉ ምን አልኳቸው ያኔ ከዛ በኋላ ያኔ በጣም ሰካራም ነበሩ አያቴ እና ሲናግሩኝ ለራሴ ግጥም ጻፍኩኝ አሉ እና አሁን እየነገረኝ እሱ በቃ ነቃ በቀ ጠጅ ጠላ አረቀ አሉና አስጨበጨው አሁንም አልተጨበጨው እኔ ዝም ብዬ ደሞ ዛሬ ለሚዛቸው ወጣ አመሰግናለሁ ወበይ ተራችን ሰው ልጅ ታካለ ይሁንሽ ግጥም ነበረች ላምባባት ቀደኛ ቆናቹ አሻቅቤ ባየው ጉም ያዘለ ሰማይ እንደው ባይኖችሽ ወረቀት ልትገሙ አሻቅቤ ባየው ጉም ያዘለ ሰማይ እንደው ባይኖችሽ በኔ እንደተከፋው የሚሆነው ያጣ መላቀጥ የተፈው ዘም ሲጎመገም ንፋስ እንደገፋው አቆርቆሬ ባየው የተጠማ መሬት ዝናብ የሚናፍቅ እንደኔ ልቦና በጸጸት በአዘን በአሳብ የሚማቀቅ አሮሎ የሚነድ እርጥባን ሲጠብቅ እና ታዲያ ፍቅሬ የደመና ሁሉ አይዘንብም ወቂ የቀጠረሽ ሁሉ ላይመጣ ጠብቂ ይልቅ ናፍቆት ወይ ይልቅ ናፍቆት ወይ የቀረ ቀርቶብሽ ቃልሽን ጠብቂ እንደዚህ ነው አልኩሽ ዓለም ስብስቡ ዓለም ረግቆ ትውልዶች አልፏል ተስፋ እንደሰነቁ አመሰግናለሁ ያለው ሰው ከመድረክ መውረድ አይፈልግም ታውቃላችሁ ይሄንን መቼምና ለዛ ነው ችግር የለውም ፍጼ በድጋሚ ወደዚህ ጠራለሁኝ ከዛ በፊት ቀደም እንደነገርኳችሁ እስኪ ወደ መድረክ ስጠራው አብሬ ልጥራው ብዬ ነው ቀደም ስሙን ያልጠራውና ያው ሁላችንም እንደምናውቀው ወንድማችን ራስአለም የራስአለም የግጥም ምስት ምሽት የሐሳቡ አመንጪ የሐሳቡ አመንጪና ከዚህ የግጥም ምሽት ጀርባ ላይ ትልቁ የጀርባ አጥንት የሁላችንም ሞተር የሆነ ወንድማችን ሁሉም ነው በጣም እጅግ በሳል የሆኑ ግጥሞችን ነው የሚጽፈው ያው ታውቃላችሁ ትልቅ ጻፍ የሆነ መጻፍ ድረስ ያሳተመ ወንድማችን ነውና ብዙ ባላወራ ደስ ይለኛል ማለት እሱ መጥቶ ግጥሙንም ያቀርብልን አንዳንድ ነገርም ይበለን ይሄ አራተኛው የግጥም ምሽት ነው ስለመጣችሁም ሊያመሰግናችሁ ይወዳል ስለዚህ ራስአለምን ወደዚህ ጋብዙልኝ ሰላም አመሻችሁ ሰመጡ ትንሽ ወጣ እንቅት ምንድን ነው የጎጃ መንቅጥቅጡ ቀርቷል አ ሁለት አጫጭር ግጥሞች እኔ ነገር ማርዘመም አልወድም በህይወቴ ማለት ይሆነ ማለት ይሰለቸኛል አሩኖ ምን እንደሆነ አላቅም ግን ቁርጥርጥ ቢልባችሁ ሐሳቦቹ ሶሪ ማለት ይሆነ እንትን ነው ህይወት ሩጫ ነው ብዬ ነው መሰለኝ ቶሎ ቶሎ ነው የሚጨርሰው ያ ሁለት አጫጭር ግጥሞች አነብላችኋለሁ የመጀመሪያው ያኔ ነው የሞትከው ይላል በሐሳብ መዋተቱ ምንም ሳይፈጥርልህ ህሊናህ ታውቆ መታዋየው ጠፍቶ ብቻኝነት መርጠህ ውስጥህ ከተጎዳ ሰው ወሳኝ መሆኑን ቀርተህ ሳትረዳ ካወራህ ብቻህን ምታወራው አጣ ወንድሜ ልንገር የሞትከው ያኔ ነው አፈር የተጫነ ሁለተኛው ውሾ ጋሼ ይላል
ግጥምጥም ናጣሜ የመንፈስ ማሜ ካሪያም ወርዳ የዘለቀች ደሜ ግጥምጥም ጣሜ ናት መናገር ማለት ትልቅ የጽበብ መንገድ ነው ስለ ፋቡላ ላብራራ አይደለም ግን በእንስሳት መናገር በእንስሳት መጻፍ ትልቅ ነገር ነው እና ያንን ሳላውቅ በፊት ነው የናቴን ተረቶች ወደ ግጥም የቀየርኩት this is one of አንደኛው ነው ነው ነልገል ማለት ነው መቼውን ፍርድ አለ የኔ ጽሁፍ ነው እና ይህንን ስጽፈው ብዙ ሰዎች ኮንፊውዝ ሊሆን ይችላሉ ግን ልበር መቼውን ፍርድ ግራ ጉንጬ መቱኝ ቀኝ የሰጠኋቸው ትከፍላለህ እያልኩ አንተ እንደስራቸው እንዴት ናቸው ሰላም ነው አረን ምን ማውራት እንዳለብኝ ወደ ምክንያት ያደረሰኩት ሮንግ ሆነ ነገር ትናንትና ማታ እዚህ ቦታ ላይ የሆነ ነገር አቀርባለሁ ብዬ ማመር ጀመርኩኝ ያ ነገር አሳመመኝና ዛሬ ተንጭ ያልኩት ድንገት ተንስቼ ነው የመጣሁት ብዬ መስሎኝ